ሻሎም ሻሎም የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። እኔ ነቢይ ቴዲ ይባላለሁ። በዚህ በካሪስ ዓለም አቀፍ ቤተ ክርስቲያን ውስጥ አገልጋይ ነኝ። ዛሬ ከኔ ጋር የእግዚአብሔርን ቃል እንከፋፈላለን። ክብር ለጌታ ይሁን። የእግዚአብሔር ቃል ሁል ጊዜ በእኛ ሕይወት ባለሥልጣን ነው። በምድር ላይ ትልቁ ባለሥልጣን የእግዚአብሔር ቃል ነው። የእግዚአብሔር ቃል ምድር ላይ ካሉ ስልጣናት፣ ምድር ላይ ካሉ ኃይላት ሁሉ የሚበልጥ የእግዚአብሔር ድምፅ ነው። እግዚአብሔር የተናገረበት ብቸኛ መንገድ በቃሉ ነው። እግዚአብሔር ራሱን የገለጠበት መንገድ ቃሉ ነው። ዛሬ የእግዚአብሔርን ቃል ከኔ ጋር ስንካፈል በእናንተ ሕይወት ላይ እንግዳ ክስተት ይሆናል። እንግዳ ክስተቶች በእናንተ ሕይወት ላይ ዛሬ ይጀምራሉ። ስለዚህ እግዚአብሔርን ቃል አሁን በዚህ ሰዓት ስትሰሙ፣ አሁን ቴሌቪዥኑን ከፍታችሁ ይህንን ቃል እየሰማችሁ ያላችሁ ሰዎች ዛሬ በሕይወታችሁ ላይ አዲስና እንግዳ ነገር መሆን ይጀምራል። ከቃሉ የተነሳ ዛሬ የሌለ ነገር ወደ መኖር ይመጣል። ከቃሉ የተነሳ የሞተ ነገር ሕይወት ያገኛል። ከቃሉ የተነሳ እግዚአብሔር እንደ ኪዳን ቃሉ በእናንተ ሕይወት ላይ ዛሬ ምሽት መስራት ይጀምራል። ዛሬ ቀን ላይ መስራት ይጀምራል። ለሚያምን ሰው የቃሉን ሥልጣን በዚህ ቴሌቪዥን ውስጥ እያየ እለቃለሁ። በኢየሱስ ስም ፈውስ ይሆንለታል፣ መዳን ይሆንለታል፣ ቅባት ያገኘዋል። ሕይወቱን የሚቀይርበት አንድ አዲስ ምዕራፍ ከሚመለከተው ሰው ጋር ይገናኛል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ በጣም በጣም ደስ ብሏችሁ እንድትሰሙ የእግዚአብሔርን ቃል እጋብዛችኋለሁ። ክብር ለጌታ ይሁን። ዛሬ ከኔ ጋር የምንከፋፈልበት ርዕስ ምርኮን ማስመለስ የሚል ነው። ታውቃላችሁ፣ ምርኮን እንዴት ማስመለስ እንዳለብን የእግዚአብሔር ቃል አስቀምጦልናል። ምን አይነት ምርኮዎች እንደሚመለሱን ደግሞ ዛሬ ከኔ ጋር እንማራለን። ስለዚህ ምርኮ ተብሎ ሲነሳ ሁለት አይነት ምርኮዎች አሉ። አንደኛው ምርኮ ሰው በፈቃዱ እግዚአብሔር የሰጠውን ነገር ያስወሰደበት ማንነት ምርኮ ተወሰደ ይባላል። እናንተ እጅ የነበረ፣ እናንተ ቤት የነበረ፣ እናንተ አገልግሎት ላይ የነበረ ነገር ሲወሰድ ስታጡት ያኔ ምርኮ ይባላል፣ ተማረከ ይባላል። የተስፋው ሕዝብ ዘጸአት ምዕራፍ 3 ላይ ሙሴን እግዚአብሔር ጠርቶ ይህን ሕዝብ ከዚህ ጩኸት ሰምቻለሁ፣ የሕዝቤን ጩኸት ሰምቻለሁ፣ የሕዝቤን ድምፅ ሰምቻለሁ፣ የሕዝቤን እንባ ተመልክቻለሁ ያለው ለባርነት በተሰጡበት ጊዜ ነው። ተማርከው በተሰጡበት ጊዜ ነው። የእስራኤልን ታሪክ ስናጠና በኃጢአታቸው ምክንያት እንደዚሁም ደግሞ እግዚአብሔር ተናግሮ ይሰጣሉ፣ ተላልፎ ይሰጣሉ ባለበት ምክንያት ለብዙ ጊዜ ለምርኮ ይዳረጋሉ፣ ይማረካሉ። አንደኛው እናንተ ጋር የነበረ ነገር ሲወሰድ ምርኮ ተወሰደ ይባላል። ሁለተኛው ደግሞ እግዚአብሔር ለእናንተ ለቆላችሁ ጠላት የያዘው ምርኮ፣ እግዚአብሔር ለእናንተ ለቆታል፣ ግን መልሱ እንዳይመጣ የሚያዘገይ ይሄ የጠላት አሰራር ያለበት ምርኮ፣ እሱ ዛሬ በእናንተ ሕይወት ላይ ይመለሳል። እግዚአብሔር ምርኳችሁን ይመልሳል። ስለዚህ ምርኮን ስለማስመለስ ነው የምናገረው። ግን ዛሬ እግዚአብሔር ሊያስመልስበት የፈለገው ምርኮ ምን አይነት ነው? እነሱን ነው የምናየው ዛሬ። ሶስት አይነት መንገዶችን እግዚአብሔር ተናግሮኛል። አንደኛው አስተሳሰባዊ ምርኮ ይመለሳል ብሎኛል። ስለዚህ እግዚአብሔር ዛሬ አሳባዊ ምርኳችሁን ይመልሳል። ክብር ለጌታ ይሁን። የተማረከው ሀሳባችሁ ዛሬ ይመለሳል። ልንገራችሁ፣ መጽሐፍ ቅዱስ ላይ አሁን ማነበው ክፍል አለ እና መጽሐፍ ቅዱስ ላይ ብዙ ሰዎች የመጀመሪያ የሚማረኩት በሀሳባቸው ነው። ሀሳብ ሲማረክ ሰው ሁለንተናዊ ምርኮ ይገጥመዋል፣ ይማረካል፣ ይሸነፋል፣ ይወድቃል። ለዚህ ነው መጽሐፍ ሲናገር ሰው እንደሚያስበው እንደዛው ነው፣ የሚያስበውን ነው የሚሆነው። ሰው የሚያስበውን ያኑ ነው የሚሆነው፣ የሚያስበው ያን ነው የሚያገኘው፣ የሚያስበው ያ ነው የህይወቱ መገለጫ የሚሆነው። ስለዚህ ዛሬ ሀሳባችሁን የያዘ የሀሳባችሁ ጤነኛ አመለካከታችሁን የወሰደ የሰረቀ ተመቶ ሀሳባችሁ ይመለሳል፣ የሀሳብ ምርኮ ይመለሳል። እሺ፣ ኤደን ገነት ላይ የሆነውን እንመልከት እስቲ። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 6 ያለውን አነብላችኋለሁ። እንዲህ ይላል እግዚአብሔር ቃል፣ እባብም እግዚአብሔር አምላክ ከፈጠረው የዱር አራዊት ሁሉ ተንኮለኛ ነበር። ይገርማል። ይህ ክፍል ሲጀምር እባብም ብሎ ነው የሚጀምረው። ስለ ተንኮለኛው እባብ ነው የሚያወራው። ሴቲቱንም በእርግጥ እግዚአብሔር በአትክልት ስፍራ ካለው ዛፍ ከማንኛቸውም እንዳትበሉ ብሎአልን አላት። ሴቲቱም እባብን እንዲህ አለችው፣ በአትክልቱ ስፍራ ካለው ዛፍ ፍሬ
መብላት እንችላለን ነገር ግን እግዚአብሔር በአትክልት ስፍራው መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩም አለበለዚያ ትሞታላችሁ ብሏል። እባብም ሴቲቱን እንዲያላት ሞትስ እንኳን አትሞቱም ከፍሬው በበላችሁ ጊዜ አይናችሁ እንደሚከፈትና መልካሙንም ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አላት። ሴቲቱም የዛፉን ፍሬ ለመብላት መልካም ለአይንም የሚያስጎመጅ ጥበብም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች በርሷም ጋር ለነበረው ለባላም ሰጠችው እሱም በላ የሁለቱም አይኖች ተከፈቱ ይላል። የሚገርም ነው ይሄ ክፍል የውድቀት መጀመሪያ የሰው ልጆች ውድቀት መጀመሪያ ነው። ታውቃላችሁ ይሄ ክፍል የሚመራን ሐሳባዊ ተጽኖ ጠላት በሰው ልጆች ላይ የእግዚአብሔር መልክ ባለባቸው አዳምና ሔዋን ላይ ያደረሰው ሐሳባዊ ጥቃት ነው። ሰይጣን የመጀመሪያ በእናንተ ህይወት ላይ የሚያረጋው ሐሳብ ይዞላችሁ ነው የሚመጣው። ሐሳባዊ ድርጊታዊ ሳይሆን ሐሳባዊ ነገር ይዞ ነው የሚመጣው። ምን ትሆናላችሁ ይሄን ብታረግ? ችግር የለውም ይሄን ብታረግ። ምንም ችግር የለው። ቀላል ነው። በጣም ከባድ የሚሆነውን ነገር ቀላል አድርጎ ነው የሚያሳያችሁ። ሐሳብ ነው የመጀመሪያው ውድቀት የጀመረው ከሐሳብ ነው። ሐሳብ የሰጣት ዛሬ እግዚአብሔር ሐሳባዊ ምርኳችሁን ይመልሳል። ሐሳብን የተሰረቀው ኤደን ገነት ውስጥ እዩ እስቲ አላት። እዩ እስቲ ተመልከች እስቲ አያምርም? ከዚህ ብትበሉ አትሞቱም ነው ያላት። ሞትን አትሞቱም። እግዚአብሔር የመንፈስን ሞት ነው ያዘጋጀው እዛ ጋር። ብትበሉ ትሞታላችሁ ያለው ከእሱ መለየትን ነው። እነሱ ይሄን ነገር ያውቃሉ። መልስ አልታለችም። አትብሉ ተብለናል። ከእያንዳንዱ አትክልት ስፍራ መብላት የሚፈቀድልን መካከል ካለው ግን እንዳትበሉ ነው ያለ። እሱ ግን ምንም ችግር የለም በሚል ሐሳብ ወደ እሷ ሐሳብ ያቀርባል። ብትበሉ አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ የሚል ጥሩ የሚመስል ሐሳብ ሰጣት። ንገራችሁ ወንድሞች ላይ ዛሬ ወንድሞች እናቶች፣ እግዚአብሔር አምላክ ሐሳባችሁን ይፈውሳል። ድንገት ሐሳባችሁን ገብቶ የማረከ በማይሆን መንገድ ያስኬዳችሁ ከእግዚአብሔር የለያችሁን ሐሳባችሁን የማረከ ነገር ዛሬ ለቋችሁ ይሄዳል። ሐሳባችሁን እግዚአብሔር ዛሬ ያስጥለዋል። የሰው ልጅ መጀመሪያ ሐሳቡን አታክ የሚደረገው በጣም የሚገርመው ጨለማ የሚሰራው ሐሳባችሁ ላይ ነው። ለዚህ ነው ኢየሱስ ከምታዩትና ከምትሰሙት ምን በሉ ተጠበቁ የሚለው። አካሄዳችሁን የሚወስነው ሐሳባችሁ ነው። ንግግራችሁን የሚወስነው ሐሳባችሁ ነው። በኤደን ገነት ላይ የነበረው ምቹ ሕይወት ያበላሸው የሐሳብ ሂደት ነው። ጠላት ይዞት የመጣው ሐሳብ ነው። ዛሬ ኤደናችሁን አትለቁም በኢየሱስ ስም። እግዚአብሔር ኤደናችሁን እንዲጠበቅ ሐሳባችሁን ዛሬ ሊጠብቅ መጥቷል። በመንፈስ ቅዱስ ኃይል ዛሬ አንድ ሰው ሐሳቡ ነፃ ይወጣል። የተማረከበት ሐሳብ ዛሬ ነፃ ይወጣል። አምናለሁ። እኔ እንደ እግዚአብሔር ሰው እየተናገርኩኝ ነው። ዛሬ መልእክት ነው ይዤ የመጣሁት። ትምህርትም ስብከትም አይደለም፣ መልእክት ነው። እግዚአብሔር ሐሳባቸውን ዛሬ ከያዘው ነገር አላቅቃቸዋለሁ ብለዋል። እግዚአብሔር ሐሳባችሁን ዛሬ ያላቀዋል። ምርኮኛ ያደረጋችሁ፣ በጠላት እጅ እንድትወርቁ ያደረጋችሁ አስተሳሰባችሁ ዛሬ ይፈወሳል። እግዚአብሔር በላቸው ብሎኛል። ሐሳባችሁ ተይዟል፣ ዛሬ ይፈታል። ሐሳባችሁ ተማርኳል፣ ዛሬ ይመለሳል። እስራኤል ሐሳቡ ሲማረክ ለኃጢአት ተሰልፎ ይሰጣል። ሐሳቡ ሲማረክ ጣዖት ማምለክ ይጀምራሉ። ሐሳባቸው ሲማረክ ለዚህ ነው አምላክ ከሆንኩኝ ምን መፈራት የት አለ? አባት ከሆንኩኝ መከበር የት አለ? አለ እግዚአብሔር። ሐሳባችሁ ሲሰረቅ ከእግዚአብሔር ዓለም ፈጽሞ ትወጣላችሁ። በሥጋ መንዳት ትጀምራላችሁ። በዓለማዊነት መጓዝ ትጀምራላችሁ። ሐሳብ የነገሮች ሁሉ ምንጭ ሐሳብ ነው። ለዚህ ነው ያዕቆብ 3 ላይ እነሆ ሐሳብ ነው ጸንሶ ኃጢአት እያሰብከው ኃጢአት ስትጸንስ ሐሳብ ኃጢአት ይሆናል። ኃጢአትም ጸንሳ ምን ትሆናለች? ሞት ትሆናለች። ይዋለዳል ሐሳብ። ዛሬ በኢየሱስ ስም ሐሳባችሁ ነፃ ይወጣል። ሐሳባዊ ምርኮ ነው የመጀመሪያ የሚመለሰው። ሁለተኛው መንፈሳዊ ምርኮ ይመለሳል። ክብር ለጌታ ይሁን። ሐሳባችሁን ከምትሰሙትና ከምታዩት ነገር ስትጠብቁ እግዚአብሔር ኤደናችሁን ይጠብቅላችኋል። ከኤደናችሁ ማንም አያወጣችሁም። እግዚአብሔር ያዘጋጀላችሁ ስፍራ ላይ ከነዓናችሁ የትቆያላችሁ። ከከነዓናችሁ ማንም አያወጣችሁም። ከመልካም ስፍራ ማንም አያወጣችሁም። ከበጎ ሕሊና ማንም አያወጣችሁም። እግዚአብሔር ሐሳባችሁን እንድትጠብቁ ይፈልጋል። ሁለተኛው መንፈሳዊ ምርኮ ነው እግዚአብሔር የሚመልሰው። መንፈሳዊ ምርኮ እዚሁ ክፍል ላይ ነው። የትም አልሄድም። አንድ ክፍል ላይ ነው ውስጥ የበራልኝ እና እዚህ ዘፍጥረት ምዕራፍ 3 ላይ ሐሳቧን ከማረከ በኋላ ሁለተኛ ሞት የተባለው ማንነት መንፈሳዊ ሞት ነው የሞቱት። ሰው ከእግዚአብሔር ጋር የመጀመሪያ ጊዜ የተለያየው በኤደን ገነት ነው። እግዚአብሔር ትሞታላችሁ ያላቸው በስጋ አይደለም። እግዚአብሔር ትሞታላችሁ ያላቸው በዚህ በሚያዩት አፈር በሆነ ማንነት አይደለም። እግዚአብሔር ካለበት ዓለም ተለያዩ። ሁለተኛ እግዚአብሔር ዛሬ የሚመልሰው ምርኮ ከእሱ ህልውና የተለያያችሁ ሰዎች ትመለሳላችሁ።
ምርኳቹ ይመለሳል። ኡ መንፈስ ቅዱስ ተባረክ። ምርኳቹ ይመለሳል። ዛሬ መታደስ ይሆንላችኋል። እውነተኛ ታድሶ በእናንተ ህይወት ላይ ዛሬ ይመጣል። እግዚአብሔር መንፈሳዊ ታድሶ ያደርግላችኋል። መንፈሳችሁን የያዘው ዛሬ ለቆ ይሄዳል። እግዚአብሔር ምርኳቹን ይመለሳል። እዚው ክፍል ላይ ዝቅነን ስናነብ በጣም ይገርማችሁ ነገር እግዚአብሔር ከኤደን ገነት አስወጣቸው። ሞትን ሞቱ። አይናቸው ለተፈጥሮ ዓለም ተከፈተ። ለሚያውት ለስጋ ዓለም ተከፈተ። እንደ እግዚአብሔር ሊሆኑ አይደለም እንደ ሰው እንኳን አልሆኑም እኮ። ትክክለኛ እግዚአብሔር የሚፈልገው አይነት ሰው እንኳን ሊሆኑ አልቻሉ። ሰዎቹ እንኳን እንደ እግዚአብሔር ሊሆኑ ሰይጣን እንዳለው እንኳን ከእግዚአብሔር እንዳንዱ ሊሆኑ ትክክለኛ እግዚአብሔር ፕሮግራም ያደረገበት ሰው እንኳን መሆን አልቻሉ። ወጡ ከመንፈሳዊ ህይወት። እግዚአብሔር ያወራቸው ነበር፣ ተደበቁ፣ ተሸሸጉ። ዛሬ ተሸሸጋችሁ። የሆነ ነገር ጠላት አሰርቷችሁ አይምሯችሁን ሐሳባችሁን ሰርቆ ማርኮባችሁ የተለያየ ስፍራ የምትገኙ ክርስቲያኖች ከጌታ ቤት ወይ ወጥቻለሁ በቃኝ ከዚህ በኋላ ጌታ ይቀበለኝ ይሆን ምትሉ፣ አዎ ምርኳችሁ ይመለሳል። ዛሬ እግዚአብሔር ይመልሳችኋል። ወደ ክብራችሁ ይመልሳችኋል። ወደ ኃይል ይመልሳችኋል። ወደ ቅባት ይመልሳችኋል። ወደ ትክክለኛው በጎ ህሊና ይመልሳችኋል። ኦ ጌታ መንፈስ ቅዱስ ስም ይባረክ። አሁን እንኳን እንደዚህ እየተናገርኩ የእግዚአብሔር መንፈስ ይሰማኛል። ለአንድ ሰው እግዚአብሔር ምሕረት አደረኩኝ አለኝ። ለአንድ ሰው መፈወስን አደረኩኝ አለኝ። ለአንድ ሰው መመለስን አደረኩኝ አለኝ። እግዚአብሔር ዛሬ አንድ ሰው እየመለሰው ነው። አንድ ሰው ከተያዘበት ጠላት እሱን ከጣለበት ስፍራ አንስቶ ወደ ክብር ስፍራ እየተመለሰ ያለ ሰው አለ እዚህ ይታየኛል። አንድ ሰው እየተመለሰ ነው። ይታየኛል። አንዲት እህት እየተመለሰች ነው። መንፈስ ቅዱስ ዛሬ በኢየሱስ ስም መንፈሳዊ ታድሶ ሆነ። የሞተ መንፈስ ተነሳ። እንደገና ከእግዚአብሔር ህልውና የራቀ መንፈስ ዛሬ መታደስ ሆነለት። ምርኮ ተመለሰ። መንፈሳዊ ምርኮ አስተሳሰባችሁ ከተያዘ በኋላ የሚመጣ ነው። ልክ ሀሳባችሁ ሲማረክ መንፈሳዊ መለያየት ይሆነ። ንገራችሁ እኔ ኤደን ገነት ቀርቶብኝ ከእግዚአብሔር ህልውና ውስጥ ብኖር ይሻለኛል። አንዳንድ ምቹ ስፍራ ቀርቶብኝ እግዚአብሔር ባለበት በዚያ ብገኝ ይሻለኛል። እግዚአብሔር በእኔ ውስጥ ለዘላለም ቢኖር ይሻለኛል። እግዚአብሔር የሰጣችሁን አቅም፣ ጸጋ፣ ቅባት የጣላችሁ ሰዎች ዛሬ ምርኳችሁ ይመለሳል። ይኸው እያያችሁ ነው፣ ምርኳችሁ ይመለሳል። አዎ እንደዚህ የምታዩን ሰዎች፣ አሁን እየተከታተላችሁኝ ያላችሁኝ ሰዎች በጌታ በኢየሱስ ምርኳችሁን ይመልሳል እግዚአብሔር። ካላችሁበት ስፍራ አይመጥናችሁም፣ እግዚአብሔር ዛሬ ያወጣችኋል። እንዴት እንደገባችሁ አላውቅም፣ እንደምትወጡ ግን አውቃለሁ። ዛሬ እግዚአብሔር ምርኳችሁን ያስመልሳል፣ ምርኳችሁ ይመለሳል። ዛሬ እንደ መልእክተኛ ሆኜ መጥቻለሁ። በኢየሱስ መንፈሳዊ ህይወታችሁ ላይ ያለ ማንኛውም ምርኮ ይመለሳል። የተወሰደባችሁ፣ የተሰረቀባችሁ፣ ተኝታችሁ ሳታውቁ አንቀላፍታችሁ የተወሰደባችሁ ምርኮ ሁሉ ዛሬ ይመለሳል። እግዚአብሔር ዛሬ ይመልሰዋል፣ አምናለሁ። ጌታ ልኮኛልና ዛሬ አንድ ሰው ምርኮ ይመለስለታል። መንፈሳዊ ምርኮ ነው። መንፈሳዊ መጸለይ አቃተህ? አዎ ተይዞብህ ነው። መንፈሳዊ ምርኮ ተማርከ ነው። እንደ ትናንት ነው ለጌታ ቀናት ተወስዶብሃል? አዎ መንፈሳዊ ምርኮ ተወስዶብሃል። መስበክ አቅተዋል። በተለያየ ጸጋ መገለጥ እንደ ትናንት ነው አቃታችሁ? አዎ ተማርካችሁ ነው። ሳምሶን ከተማረከ በኋላ ራሱን ካስማረከ በኋላ እንደ ትናንት ነው ልሁን ሲል አልቻለም። መጽሐፍ ቅዱስ ሳምሶን እንደ ትናንት ነው ልሂድ ልዋጋ ልምታቸው ሲል አልቻለም። ተይዟል። መንፈሳዊ አውቶሪቲው ተወሰደ። መንፈሳዊ አቅሙ ተያዘ። እግዚአብሔር ግን እንደገና የሳምሶንን ምርኮ መለሰለት። ሃሌሉያ። እንደገና ጸጉሩ እንዲያቆጠቁጥ ድል ሰጠው። እንደገና እግዚአብሔር በጸጉሩ ላይ ተገለጠ። ሃሌሉያ። ጸጋውን አነሳሳ። እንደገና መንፈሱን በላዩ ላይ ያመጣበት። ዛሬ አንዳንድ ሰዎች ጸጋችሁ ይመለሳል። የጸጋችሁ ምርኮ የተያዘባችሁ፣ የቅባት ምርኮ የተያዘባችሁ፣ የመንፈሳዊ ፋይናንሻል ምርኮ የተያዘባችሁ ዛሬ በኢየሱስ ስም ይመለሳል። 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 ተይዛችሁ አትቀሩ። ይሄ መልእክት የመጣው ለእናንተ ነው። ይሄ መልእክት ለእኛ ለእናንተ እግዚአብሔር ልኮልናል። በጌታ በኢየሱስ ስም መልእክት መጣ ማለት ቃል መጣ ማለት ደግሞ የለውጣችሁ ጊዜ የቆጠረ ነው ማለት ነው። ለውጣችሁ ታይም ደርሷል ማለት ነው። አሁን ጊዜያችሁ ነው። ምርኳችሁ ይመለሳል። መንፈሳዊ ምርኮ ይመለሳል። ጠላት ሁል ጊዜ የሚማርከው መንፈሳዊ ነገራችሁን ነው። ብዙ ሰው ይሸወዳል። በጣም ብዙ ሰው ይሸወዳል። ጠላት ገንዘባችሁ ከዛ በኋላ ነው፣ ቤታችሁ ከዛ በኋላ ነው፣ ይሄ ቁሳዊ ነገር ከዛ በኋላ ነው። መጀመሪያ የሚያደርገው እግዚአብሔርና እናንተ እንድትለያዩ ነው የሚያደርገው። መንፈሳዊ ዓለም ላይ ልዩነት እንዲፈጠር ነው የሚያደርገው። ጠላት ያስነሳባችኋል ሰልፍ። በሰዎች ይገለጣል፣ በሁኔታ ይገለጣል፣ በስራችሁ፣ በተለያየ አቅጣጫ መንፈሳዊ ነገራችሁን ለመምታት
ለመማረክ የሚሰራበት ቀንና ለይት ሁሉ ግዴ የሚሰራው ያንን ለማድረግ ነው። ንገራችሁ ዛሬ ግን በኢየሱስ ምርኳችሁ ይመለሳል። አዎ ተማርካችሁ አትቀሩ። ለተማርካችሁ ሰዎች ነው ይመልክት አትቀሩ። ለተማርኩ ደግሞ ያላችሁ ሰዎች ጫፍ ደርሳችሁ እንደው ምን አለበት ይሄን በመወከር ይሄን ባደርግ ሐሳባችሁ የተሰረቀባችሁ አላችሁ ሰዎች ተመለሱ ተመለሱ። ምርኮ በጣም ይገርማችሁ ጊዜ ይበላል። 70 ዓመት የምርኮ ጊዜ ላይ ጊዜያቸውን እድሜያቸውን ይበላል። ምርኮ የምርኮ ክፋቱ ጉልበታችሁን ይበላል፣ ጊዜያችሁን ይበላል፣ አቅማችሁን ይበላል። ዛሬ በኢየሱስም አቅማችሁን ከሚበላ መንፈሳዊነታችሁን ከሚበላ ጉልበታችሁን ከሚበላ ምርኮኛ መንፈስ ነፃ ወጣችሁ። እግዚአብሔር ዛሬ ነፃ ያወጣችኋል። ደግሞም እግዚአብሔር በቃሉ መጥቷልና ክብር ለጌታ ይሁን። ስለዚህ ሁለተኛው መንፈሳዊ ምርኮ ነው የሚመለሰው። ሶስተኛው እግዚአብሔር አስመልሳለሁ ያለኝ ምርኮ አካላዊ ነው። ኢዮብ 42 ላይ እግዚአብሔር ቃል ይናገራል። ኢዮብ አሁን ጆሮዬ ሰምታ ነበረ፣ አሁን ግን ዓይኔ አየች። ትላንት የሰማሁትን አሁን ዓይኔ አየች ያለው ምርኮ ተመልሶለት ነው። አካላዊ ምርኮ ተመልሶለት ነው። የተወሰደበት ብዙ ምርኮ ነበር። ልጆቹ ተወስደዋል፣ ጤንነቱ ተወስደዋል፣ አካሉ ላይ ቁስል ነበረ። እግዚአብሔር እያንዳንዱን ምርኮን ያስመለሰለት። ሶስተኛው አካላዊ ምርኮ ይመለሳል። በበሽታ ውስጥ ያላችሁ፣ በተጽዕኖ ውስጥ ያላችሁ፣ በተለያየ ነገር ንብረታችሁ የተወሰደ ኢኮኖሚካሊ የተመታችሁ ሰዎች፣ ጤንነታችሁ የተመታ ሰዎች ዛሬ እግዚአብሔር ምርኳችሁን ይመልሳል። ሃሌሉያ! እግዚአብሔር አካላዊ ምርኮን ነው ሶስተኛ የሚመልሰው። አካላዊ ምርኮን እግዚአብሔር ዛሬ በእናንተ ላይ ያስመልሳል። ሰው ጤንነቱ ሲያዝ ገንዘቡ አብሮ ነው የሚያዘው። ለጤና የሚያወጣው ገንዘብ አለ፣ የሚሄድበት ስፍራ አለ፣ የሚወስደው መድኃኒት አለ። አንዱ መድኃኒት ሌላውን ነገር ያበላሽበታል። ጥበብ ባላቸው ሰዎች ብናምንም ግን የሚገርማችሁ ነገር ግን ውጤቱ ግን እንደ እግዚአብሔር መለኮታዊ አሰራር ግን አይደለም። አንዴ የወሰዳችሁት ለአንዳንድ ጊዜ የወሰዳችሁት ለበሽታ የወሰዳችሁት መድኃኒት የሆነ ነገራችሁን ያበላሻል። ጊዜ ብዙ ነገራችሁን ይወስዳል። አካላዊ ነገራችሁ ሲማረክ ታውቃላችሁ። ይሄ የኢዮብ መጽሐፍ እግዚአብሔርና ኢዮብ ተስማምተው እየኖሩ ባሉበት ጊዜ፣ እግዚአብሔር ቀጥሮት ባለበት ሰዓት፣ እግዚአብሔርን በመፍራት እግዚአብሔርን በመውደድ ያለ ይሄ ጻድቅ ሰው ሰይጣን ሲዞረው አየው። እግዚአብሔር መጣና ኢዮብን አየኸው ብሎ እግዚአብሔር ነው ስለ ኢዮብ ያወራው። ሃሌሉያ! እንዴት እንደሚፈራኝ እንዴት እንደሚያከብረኝ እንዴት እንደሚወደኝ አየህን ሲለው፣ አይቻለሁ፣ እሱማ አንተ ቀጥረኸው። ሃሌሉያ! እግዚአብሔር ምን አይነት ቅጥር እንዳደረገላችሁ ወቁ። እግዚአብሔር ከልሏችኋል፣ በክርስቶስ ቀጥሯችኋል። እግዚአብሔር ከዛ ቅጥር ግን ጠላት ሊያወጣችሁ ሊማርካችሁ ሁል ጊዜ ይሰራል። ዛሬ ተገኝታችሁ ወድቃችሁ በሆነ ነገር ተሸንፋችሁ ያላችሁ ሰዎች እግዚአብሔር እንደገና ምርኳችሁን ይመልሳል፣ አካላችሁን ይፈውሳል። እንደ ሕፃን ልጅ እንደገና ትሆናላችሁ። ውስጣችሁ ያለ ደዌ ሁሉ ይነቀላል። ውስጣችሁ ያለ አቅም ሁሉ ይታደሳል። ምን ያስገርማል! አንተ ቀጥረኸው፣ ምን ያስገርማል! አንተ ከበኸው፣ ምን ያስገርማል! በቀኝም በግራም ባርከኸው ሲለው እግዚአብሔር እንደዚህ አለ። በእግዚአብሔር ፍቃድ ነው ባይዘው፣ እንደዚህ አለው። በቃ ውሰድ፣ ነፍሱን ብቻ ሲቀር ውሰድ። ተወራርዶበት ገቡ። ኢዮብ አላወቀም መጀመሪያ ላይ ታውቃላችሁ። ጌታ ሆይ ስም ይባረክ። እኔ ለፈለኩት አግኙኝ። እኔ አካላዊ ምርኮ ይመለሳ ነው እያኳችሁ ያለሁት። መጣና ወዲያው በአንድ ቀን ነው ምላችሁ፣ በአንድ ቀን መጽሐፍ ሲናገር ኢዮብን ማንበብ ሲላላችሁ ኢዮብ ምዕራፍ አንድ ጀምሮ በአንድ ቀን ቤቱን አናወጠው። ልጆቹ ሞቱ፣ ከብቶቹ፣ ያለው ሀብት፣ ዝና፣ ጤናው ሳይቀር ተመታ፣ አካሉ ላይ ቆሰለ። ይሄ ሁሉ ባለፈበት ኢዮብ ያለፈበት ምዕራፍ ሁሉ እግዚአብሔርን በተለያየ መልኩ እየተወራረደ እግዚአብሔርን እያመነ ልቡን እየጠበቀ ነበር የመጣው። ሲሰማ እግዚአብሔርን ነበር የሚሰማው፣ ጓደኞቹን እንኳን አለ የሚሰማው። ከዛ በኋላ ኢዮብ 42 ላይ ግን እስከዛሬ ጆሮዬ ሰምታ ነበር፣ አሁን ግን ዓይኔ አየች ብሎ ዝቅ ሲል እግዚአብሔር በሁለት እጥፍ እያንዳንዱን ነገር እንደመለሰለት እናያለን። ምርኮ ተመለሰለት። የተያዘበት አካላዊ ምርኮ፣ ሰውነቱ እንደ ሕፃን ልጅ ገላ ሆነ። ሚስቱ ሰውነቱን አይታ ነበረ እንዲህ አለችው፣ እንደዚህ ቆስለህማ ለምን ሰድባ አትሞትም እንዳለችው። እሱ ግን አንቺ ሰነፍ ሴት ብሎ መለሰላት። የሚገርመው ነገር ግን እግዚአብሔርን የጠበቀ ሰው አያፍርም። እግዚአብሔርን ደጅ የጠና ሰው አያፍርም። እግዚአብሔርን የታገሰ ሰው አያፍርም፣ አያፍርም። ዛሬ ታግሳችሁ ተማርካችሁ ያላችሁ አንዳንዴ መለኮት ይህን ነገር እኔ ሊያድርጎብኝ ነው እስክትሉ ድረስ መለኮትም ያርገው ጠላትም ያርገው፣ ዛሬ ምርኳችሁ ይመለሳል።
ጤነታችሁ ይመለሳል። አካላዊ ነገራችሁ ሁሉ ይታደሳል። ውስጣችሁ ዛሬ በጌታ በኢየሱስ ስም ይፈወሳል። መድረስ ይመለስ የሚሆነው ካላችሁኝ የመጀመሪያው ሐሳባችሁ ሲመለስ ሐሳባችሁ ሲታደስ ምንድነው የሚሆነው ካላችሁኝ የመጀመሪያው የሚታደሰው እንደ ኪዳን ቃል ማሰብ ትጀምራላችሁ። ሐሳባችሁ ሲፈወስ እግዚአብሔር ያለውንና እግዚአብሔር ስለናንተ ይህ መጽሐፍ ስለናንተ ያወራውን ብቻ ማሰብ ትጀምራላችሁ። አይ ኖ ጌታ ይሄን ብሎኛል። ወይ ሐሳባችሁ ሲታደስ ምንድነው የሚሆነው ካላችሁ ይሄ የእግዚአብሔር ቃል እንደሚለው የኔ ህይወት እንደዛ ነው ማለት ትጀምራላችሁ። ቃሉ ያለውን ህይወቴ ላይ አላየውም ማለት ትጀምራላችሁ። ሃሌሉያ! መጽሐፍ እንደሚናገር አብ ያልተከለ ሁሉ ይነቀላል እንደሚል ሃሌሉያ! እግዚአብሔር ስለኔ ይሄን አልተናገረምና ይሄ በህይወቴ አይሆንም ማለት ትጀምራላችሁ። ሐሳባችሁ ሲመለስ የሐሳባችሁ ምርኮ ሲመለስ እንደ ኪዳን ቃል እንደ እግዚአብሔር ቃል ማሰብ ትጀምራላችሁ። ልክ እንደ ኢያሱ ቅድም ተናግረዋል። ኢያሱ በቀንም በሌትም ህጌን አስባለሁ። ሃሌሉያ! ኢያሱ የተሳካለት ህጉን እያሰበ ነው። ሲተኛም እግዚአብሔር እንደዚህ ብሎናል፣ እግዚአብሔር እንደዚህ አሳይቶናል። ባይ ዘ ወይ ስለ ኢያሱ አሁን አለም እዚህ ጋር አለም እግዚአብሔር አስብ ስላሉ አለም ያስበው ኢያሱ ከካሌብ ጋር ሆኖ ከአስራ ሁለቱ ነገድ ጋር ሆነው ተልከው ሳሉ በስለላ ምድር ላይ እነሱ ያዩት ጌታ ነበር። ታስተውላላችሁ፣ መጽሐፍ ቅዱስ ሲናገር ሙሴ በጠየቃቸው ሰዓት እንደዚህ አሉ። እነዛ አስሩ እንደዚህ አሉ። እነዛ ሰዎች ኧረ የሚያስገቡ አይደሉም፣ ሀሳባቸው ተይዟላ፣ ያስፈራሉ፣ ቁመታቸው ያስፈራል፣ ነገራቸው ያስፈራል ሲሉ እነዚህ ሁለቱ ካሌብና ኢያሱ ለየት ያለ መንፈስ ስለነበረባቸው ዛሬ ለየት ያለ መንፈስ ያገኛችሁ፣ ዛሬ ለየት ያለ ቅባት ያገኛችሁ፣ በኢየሱስም ይህን እየሰማችሁ ዛሬ ሀሳባችሁ ይታደሳል። እንደ እግዚአብሔር ቃል ማሰብ ትጀምራላችሁ። እንደ ኪዳን ቃል ማሰብ ትጀምራላችሁ። እግዚአብሔር እንዳላችሁ እንደዚያው ማሰብ ትጀምራላችሁ። እንደዚህ አሉ ሙሴና ሙሴ ጠቃቸው ኢያሱና ካሌብ ያኔ ለአባታችን ለአብርሃም ለአባታችን ለይስሐቅ ለያዕቆብ እግዚአብሔር እንደተናገረው ለአባቶች እንደማለላቸው እንደዚያ እንወርሳቸዋለን። ሃሌሉያ! ሐሳባችሁ ሲታደስ እግዚአብሔር እንደተናገረው ማሰብ ትጀምራላችሁ። ሐሳቡ ሰው ሲማረክ ምንድን ነው የሚሆነው? እንደ እግዚአብሔር ቃል ራሱን አያስብም። ከእግዚአብሔር ቃል ውጪ ነው ራሱን የሚያስበው ሰው። ሐሳቡ ሲማረክ ኤደን ገነት ላይ እኮ ብላለች እኮ እግዚአብሔር ያለን አትብሉ ነው በቃ። እንደ እግዚአብሔር እኮ አስባ ነበረ፣ ግን በተደጋጋሚ ሐሳቧን የሚያስለውጥ ነገር ሲመጣ ነው የተማረከችው። ጀምራ ነበር እኮ መንፈሳዊ ሆና ጀምራ ነበር እኮ ሔዋን ጀምራለች እኮ። ኖ ኖ ኖ፣ ይሄንማ እንዴ እሰርቶን እኮ እየበላን ነው፣ በዙሪያኑን እኮ እየበላን ነው። አሁን ግን ይሄን ማሉን ግን አትብሉ ተብለናል፣ አንበላም እኮ ያለችው። እንደዚህ የተሟገታችሁ ለእግዚአብሔር ለጽድቅ ቆም ያለው እያላችሁ የእናንተ ነገር የነካ ዛሬ ይመታል። እግዚአብሔር ዛሬ ምርኳችሁን ይመልሳል። ሲመለስ ደግሞ እንደ ኪዳን ቃል ማሰብ ትጀምራላችሁ። እግዚአብሔር እናንተን እንዳሰባችሁ እንደዚያ መገለጥ ትጀምራላችሁ በኢየሱስ ስም፣ በጌታ በኢየሱስ ስም። መንፈስ ቅዱስ በጌታ በኢየሱስ ስም። አንድ ሰው ሐሳቡ ላይ የእግዚአብሔር ፍቃድ ተለቀቀ ዛሬ። ሐሳቡ ላይ የእግዚአብሔር ቃል ተለቀቀለት ዛሬ። ዛሬ ሚሴጅ አገኘው፣ የሰማይ ሚሴጅ ወደ እናንተ ገባ ዛሬ በጌታ በኢየሱስ ስም። ምርኳችሁ ተመለሰ። ሐሳባችሁ ሲታደስ እንደ እግዚአብሔር ቃል ታስባላችሁ። ሐሳባችሁ ሲታደስ እንደ መለኮት ሐሳብ ማሰብ ትጀምራላችሁ። አካሄዳችሁ እንደ መለኮት ይሆናል። እግዚአብሔር እንዳላችሁ ይሆናል። ልክ እንደ ኢያሱና እንደ ካሌብ እኛ እንበዘብዛቸዋለን፣ እነሱ እንደ እንጀራ ይሆናሉ፣ እኛ ደግሞ እንበላቸዋለን። ዋ እንገባለን፣ ኪዳን አለን፣ እንገባለን፣ እንወርሳቸዋለን። እንደ እንጀራ ይሆኑልናል ያሉት እነሱ። ይሄ ሐሳብ ዝም ብሎ አይመጣም። ሐሳቡ የተማረከ ሰው እንደዚህ አለ የሚያስበው፣ አስሩ ነው የሚያስበው። አስሮቹ እንደዚህ አሉ፣ አረ አንችላቸውም፣ አረ አንገባም፣ ከባድ ነው አሉ። ዛሬ በኢየሱስ ስም ሐሳባችሁ ሲታደስ የሚሆነው ነገር እንደዚህ ነው። እንደ እግዚአብሔር ቃል ታስባላችሁ። እኔ አይመጠነኝም ይሄ ህይወት ትላላችሁ። ይሄ ቤት የምኖርበት ቤት አይመጠነኝም፣ አሁን ያለሁበት አገልግሎት ከፍታ አይመጠነኝም። ጌታ ሆይ ሌላ ቅባት አምጣ ያልከኝ ይሄ አይደለም ማለት ትጀምራላችሁ እንጂ እጅ አትሰጡ፣ እጅ አትሰጡ። ክብር ለጌታ። ሌላው መንፈሳዊ ምርኳችሁ ሲመለስ የሚሆነው ንገራችሁ፣ እግዚአብሔር የሰጣችሁ ስጦታ ሁሉ ይመለሳል። ጸጋ፣ ቅባት፣ የጸሎት አቅም፣ እግዚአብሔርን ቃል የመመገብ ጉልበት፣ እግዚአብሔርን ፊት የመፈለግ አቅም ሁሉ ይታደስላቸዋል። መንፈሳዊ ምርኮ ሲመለስ ክብራችሁ ይመለሳል፣ ክብራችሁ ይመለሳል። እግዚአብሔር ያዘጋጀላችሁ ያ የመንፈሳዊ ዓለም ጦር በእናንተ ላይ መሰስ ይጀምራል። ውጊያው በእናንተ ላይ ኃያል ይሆናል። እግዚአብሔር ከእናንተ ጋር ይቆማል።
መንፈሳዊ ተሐድሶ ይሆንላችኋል። ጸጋችሁ ይነሳሳል። ቅባታችሁ ይነሳሳል። ጸሎታችሁ በኃይል ማየል ይጀምራል። መግዛት ትጀምራላችሁ። አትሞስፌር ትገዛላችሁ። በኢየሱስም አየሩን ሁሉ ትቆጣጠራላችሁ። ምትኖሩበት አካባቢ የእናንተ አለቅነት ይገለጣል። የእናንተ ኃያልነት ይታያል። መላእክቶች ስለእናንተ ይወጣሉ። እግዚአብሔር ከእናንተ ጋር ይወግናል። መንፈሳዊ ምርኮ ሲመለስ እንደዛው ደግሞ ሶስተኛው የተናገርኩት አካላዊ ምርኮ ሲመለስላችሁ የእናንተ ንብረት፣ የእናንተ ኢኮኖሚ፣ የእናንተ ጤንነት ሁሉ ይፈወሳል። ክብር ለጌታ ይሁን። ኢዮብ ተመለሰለት፣ ሁለት እጥፍ ሆኖ ተመለሰ። አካሉ ተመለሰ፣ አላረጀም። ስንት ዘመን አልጋ እንደተኛ አላውቅም። መጽሐፍ ቅዱስ ግን ረዥም ጊዜ እንደቆየ ግን ይናገረናል። ግን የሚገርማችሁ ነገር በዛ ሁሉ ግን ሲመለስ ግን እርጅናው አይደለም የታየው፣ እንደ ሕፃን ልጅ ገላ ነው የሆነው ሰውነቱ። ዛሬ አንድ ሰው ይታደሳል። ኩላሊቱ እንደዚህ እያወራኝ ኩላሊቱ የሚያመው ሰው አሁን እጁን ይጫን፣ በኢየሱስ ስም አዲስ ኩላሊት ይገጠምለታል። ጨጓራውን የሚያመው የደም ብዛት፣ ነርቭ ላይ ያለ ችግር፣ መንፈስ ቅዱስ አካላዊ የሆነ ጤንነት ላይ ያለ ችግር ሁሉ አሁን እጆቻችሁን ጫኑ፣ በኢየሱስ ስም የእግዚአብሔር ፈውስ ይገናኛችኋል። መንፈስ ቅዱስ የእግዚአብሔር ፈውስ አሁን ይገናኛችኋል። ኩላሊት ተፈወሰ፣ ጉበት ተፈወሰ። ጉበት ከጉበት ጋር የተያዘ በጌታ በኢየሱስ ስም ማንኛውም አቅም ላይ ያለ የትኛውም መጠን ላይ ያለ የጉበት በሽታ አሁን ተፈወሰ በኢየሱስ ስም። አካላዊ ምርኮ ተመለሰ፣ አካላዊ ፈውስ ሆነ በኢየሱስ ስም። የአይን በሽታ አይናችሁ የማያይ ማየት አልችልም የምትሉ አሁን አይናችሁ ለጫኑ በኢየሱስ ስም። እኔ እያየሁ ነው። አይናችሁ ተከፈተ በኢየሱስ ስም። አካላዊ ምርኮ ተመለሰ በኢየሱስ ስም፣ ተመለሰላችሁ። አሁን ተነካችሁ፣ አሁን ጤንነት ተመለሰላችሁ በኢየሱስ ስም። አካል በቀለ፣ አለቀ የተባለ ኩላሊት እንደገና መስራት ጀመረ። ጉበት፣ ነርቭ በኢየሱስ ስም፣ ደም ብዛት፣ ደም ማነስ በኢየሱስ ስም ተፈወሰ፣ በኢየሱስ ስም ተፈወሰ፣ በኢየሱስ ስም ተፈወሰ፣ ተፈወሰ። ተቀበሉ። ዛሬ አካላዊ ተሐድሶ ሆነላችሁ፣ አካላዊ ፈውስ ሆነላችሁ። ተፈወሰ። ኢዮብ ተመለሰለት፣ ንብረቱ ተመለሰ። ዛሬ ቢዝነስ ጀምራችሁ ከሰራችሁ በጌታ በኢየሱስ ስም እኔ ጸልያለሁ፣ አሁንም በኢየሱስም ቢዝነሳችሁ እንደገና አንሰራራ፣ እንደገና መነሳሳት ጀመረ፣ እንደገና ያልተጠበቀ ገንዘብ ወደ እጃችሁ ገባ፣ ንግዳችሁ እንደገና ብራንድ ሆነ በኢየሱስ ስም። ስልጣን ስራችሁ ተፈወሰ፣ ኢኮኖሚያችሁ፣ ገንዘባችሁ ተፈወሰ። ጥቂት የሆነ ነገራችሁ እንደገና አንሰራራ በኢየሱስ ስም። መንፈስ ቅዱስ እፍ አለበት፣ መንፈስ ቅዱስ እፍ አለበት። ነገራችሁ ተፈወሰ፣ ኢኮኖሚያችሁ ተፈወሰ፣ ንብረታችሁ የተወሰደባችሁ ተመለሰ። ርስት ተወስዶባችሁ እያለቀሳችሁ ያላችሁ፣ ለአንተ የሚገባ ርስት ቤተሰቦቻችሁ እንኳን ሳይቀሩ የእናንተ ነገር የወሰዱባችሁ፣ ዛሬ ተመለሰ። ምርኮ ተመለሰ፣ ምርኮ ተመለሰ፣ በኢየሱስ ስም ተመለሰ። ተቀበል፣ በኢየሱስ ስም ተቀበይ፣ በኢየሱስ ስም ተቀበሉ። ተመለሰ በጌታ በኢየሱስ ክርስቶስ ስም ስልጣን። እጃችሁን በመጫን ከኔ ጋር በዚህ ጸሎት ተካፈሉ። ዛሬ የእግዚአብሔር ኃይል ምርኳችሁን፣ ሀሳባዊ ምርኳችሁን፣ መንፈሳዊ ምርኳችሁን፣ አካላዊ ምርኳችሁን ሊያስመልስ ፈጣን እጅ ወደ እናንተ መጣ። በጌታ በኢየሱስ ስም ፈጣን ምርኮ መመለስ ሆነላችሁ፣ በመዝበዝ ሆነላችሁ። ዛሬ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ መበዝበዝ ሆነ፣ መበዝበዝ ሆነ፣ መቸኮል ሆነ። ዛሬ ምርኳችሁ ይቸኩላል፣ ብዝበዛችሁ ይቸኩላል። አዎ በጌታ በኢየሱስ ኢሳይያስ እግዚአብሔር ነው ያለው፣ አንሳ ሰሌዳን ጻፍ ምርኮ። የሚገርማችሁ ከታች ስናነበው የሚወለድ አንድ ልጅ ነበረ፣ ልጁ ራሱ ስሙ ምርኮ ፈጠነ፣ ብዝበዛ ቸኮለ ነው ያለው። ይህን የትንቢት መንፈስ ይዤ የመጨረሻውን ጸሎት ጸልያለሁ ከእናንተ ጋር ዛሬ በጌታ በኢየሱስ ስም። አባቶ እጃቸውን ወደዚህ የዘረጉ ሁሉ ምርኳቸው እንዲመለስ እኔ አሁን እጸልያለሁ። የመለኮት ጣልቃ ገብነት በእነሱ ሕይወት ላይ እንዲሆን፣ የእግዚአብሔር ክንድ በእነሱ ላይ እንዲዘረጋ በጌታ በኢየሱስ ስም። የተናገርከኝ አንተ ነህ። ዛሬ ሐሳባዊ ምርኳቸው እንዲመለስ፣ መንፈሳዊ ምርኳቸው እንዲመለስ፣ አካላዊ ምርኳቸው እንዲመለስ በጌታ በኢየሱስ ስም እኔ እጸልያለሁ። በጌታ በኢየሱስ ስም እኔ እጸልያለሁ። ለአስር ዓመት የቆየ፣ ለሀያ ዓመት የቆየ፣ ለአምስት ዓመት የቆየ፣ ለአንድ ዓመት የቆየ፣ ለወራት የቆየ ምርኳቸው በኢየሱስ ስም ይመለስ አሁን፣ በጌታ በኢየሱስ ስም ይመለስ አሁን። እኔ በቅባትና እናገራለሁ እንደ እግዚአብሔር ቃል እናገራለሁ። በጌታ በኢየሱስ ስም ምርኳቸው ይፍጠነ፣ ብዝበዛቸው ይቸኩለ፣ ምርኳቸው ይፍጠነ። መንገዳችሁ እንደ እግዚአብሔር ሐሳብ ሆነላችሁ፣ ምርኳችሁ ሁሉ ተመለሰ። በጌታ በኢየሱስ ስም ይህን ጸልያለሁ። እግዚአብሔር እጅ በእናንተ ላይ ይሁን። አምላኬ በረከቱን በእናንተ ላይ አትረፍርፎ ያድርግ። የሰላም አምላክ ይባርካችሁ። ነገር እንደነበረ አይቀጥልም። ሻሎም።